እግዚአብሔር አባታችን ሆይ በፊት እንድንበረከክ ምረትን ስላበዛህልን በእድሜያችን ላይ ዛሬን እንድናይ ስለፈቀድክ እናመሰግናለን። ጌታ ሆይ ዛሬን ማየት ያልቻሉ ብዙ ሰዎች አሉ። ጌታ ሆይ ጠላቶች ስለሌሉን አይደለም እግዚአብሔር ሆይ አንተ ግን ምህረትን ስላበዛህልን ዛሬን እንድናይ እድሜን ስለጨመርክልን እናመሰግናለን። እግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና። እግዚአብሔርን ተስፋ አድርግ። አባታችን ሆይ ተስፋችን አንተ ነህ፣ መታመኛችን አንተ ነህ። አንተን ተስፋ የሚያደርጉ አያፍሩም ተብሎ እንደተጻፈ ጌታ ሆይ ዛሬ ልባችን የደከመ የዛልን ለመቀጠል ምንም ጭላንጭል ብርሃን ማይታየን ካለን ተስፋ የቆረጥን ሁኔታዎች ሁሉ የከበዱብን ሰዎች ካለን በራሳችን ብቻ ሳይሆን ጌታ ሆይ ባንተም ተስፋ የቆረጥን ከዚህ በኋላ እግዚአብሔርስ ቢመጣ ምን ሊያደርግልን ይችላል ያለን እግዚአብሔር ሆይ ለመኖራችን ትርጉም ይሆን ካንተ ነህና እግዚአብሔር ሆይ የወደቀን የምታነሳ የደከመን የምታበረታ ጌታ ሆይ ሁላችንንም በዓላማ የፈጠርክ ማናችንንም ጌታ ሆይ በድንገት ወደዚህ ዓለም አልመጣንም። አንተ ስለወደድክ አንተ ስለፈቀድክ መተናልና እግዚአብሔር ሆይ እኛን ተማምነ ሳይሆን ራስህን ተማምነ እስካሁን እንዳኖርከን ለነገም ደግሞ ባንተ እንታመናለን። ህይወታችን ከንቱ አይደለምና ጌታ ሆይ አንተ ትፈልገናለህና አንተ እንታመናለን። ጌታ ሆይ በህይወታችን ውስጥ የሚሆነውን ሁሉ ታውቃለህ፣ ያደከመንን ያዛለንን። እግዚአብሔር ሆይ አንተ ግን ከሁኔታችን በላይ ትልቅ ነህና ተስፋ ካስቆረጡን ሁሉ በላይ ትልቅ ነህና ጌታ ሆይ በቃል ሲናገር ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ ጮኋለሁ እንደሚል እግዚአብሔር አባት ሆይ ዛሬ በፊት ልንጮ ዛሬ በፊት ልንጸልይ መተናል። ረዳታችን ሰማይና ምድርን ከሰራ ካንተ ዘንድ ነውና አንተ መቀመጣችንን መነሳታችንን ሁሉ ታያለህ። ጌታ ሆይ በሰው ተስፋ ይቆረጣል፣ በሁኔታ ተስፋ ይቆረጣል። ጌታ ሆይ አንተ ግን ተስፋ ይቆረጥብህም፣ አንተ ከችግሮቻችን ሁሉ በላይ ትልቅ ነህና በቃል ላይ ሲናገር የልቤ አምላክ ሆይ ልቤና ስጋዬ ያለቀ እግዚአብሔር ግን ለዘላለም እድል ፈንታዬ ነው እንደሚል እግዚአብሔር ሆይ ልባችን የደከመብን ሰዎች አንተ ለዛሬ ብቻ አይደለም ለነገም ብቻ አይደለም ለዘላለም እድል ፈንታችን ነህ። ዛሬ እግዚአብሔር ሆይ ይህን እውነት ተደርተን ለነፍሳችን እንናገራለን። እግዚአብሔር ተስፋችን እንደሆንክ፣ እግዚአብሔር መልካም እንደሆንክ፣ እግዚአብሔር ማናችንንም እንደማትጥል፣ እግዚአብሔር አንተ እንደማታሳፍረን ለነፍሳችን ዛሬ ደግመን እንነግራታለን። ስለዚህ እግዚአብሔር ሆይ አንተ ስላለህን ዛሬ እንቆማለን፣ እንበረታለን፣ ተስፋችን ይታደሳል። አባታችን ሆይ በሕይወታችን ብዙ ነገር ባናውቅ ብዙ ነገር ባይገባን ባንረዳ፣ ነገር ግን አንድ የምናውቀው ነገር አለ። አንተን ተስፋ ላደረጉ እንደማታሳፍር መልካም አምላክ እንደሆንክ ፈጣሪያችን ብቻ ሳይሆን መልካም አባታችን መልካም እረኛችን እንደሆንክ ስለኛ እንደምታስብ ለብቻችን እንደማትተወን አብረህን እንዳለ እንደምትረዳን እንደምታግዘን እናውቃለን። ያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። በቃል ላይ ሲናገር እንዲህ ይላል፣ በሁሉ እንገፋለን እንጂ አንጨነቅም፣ እንወድቃለን እንጂ አንጠፋም፣ እናመነታለን እንጂ ተስፋ አንቆርጥም። እግዚአብሔር አብ ፍቅር የጌታችን የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን በአንድ አምላክ ስም አሜን።